የክርስቶስ ሰላምና ጸገ ይብዛላችሁ በክርስቶስ ኢየሱስ የተወደዳችሁ በሙሉ እግዚአብሔር መልካም አምላክ ነው ዛሬ ደግሞ በእግዚአብሔር ቃል በእግዚአብሔር እውቀት በእርሱ በሚሆን ሀሳብ ነፍሳችንን እንሞላለን ከእሱ ሀሳብ ውጭ የሆኑ ነገሮችን ደግሞ የቃሉን ስልጣን በላያችን ላይ ስለተቀበልና ስላመንን ከላያችን ላይ በቃሉ ስልጣን እንዲሻር ራሳችንን አሳልፈን እንሰጣለን ለቃሉ ማለት ነው ክብር ለኢየሱስ ይሆን ሰላም ብያለ ሁላችሁንም በዚህ የማያቸው የተወደዳችሁ በሙሉ አስፋው ሰላም ብያሉ አቢጊያ በዩትብ ላይ የምትከታተሉን በቀጥታ በዚህ ፌስቡክ ላይ የገባችሁ በሙሉ ሰላም ለእናንተ ይሁን ጌታ መልካም ነው ዛሬ መልካም ጊዜ ይኖረናል ለጓደኞቻችሁ አርጉላቸው ሼር አርጉላቸው ጌታ መልካም ሼር ብታደረጉላቸው ይደርሳቸዋል ዋች ፓርቲ ላይም ብታደረጉት መልካም ነው ሁላችሁንም ስላየዋችሁ ደስ ብሎኛል እግዚአብሔር መልካም ነው ዛሬ ሰዋዊ እውቀትን ሃይማኖታዊ እውቀትን ከፀሐይ በታች ያለ የሰውን እውቀት ሽረን በእግዚአብሔር እውቀት ነፍሳችንን ምንሞላበት ጊዜ ነው የምንይዝበትም ጊዜ ነውእና ትምህርት ስለሆነ የምንማረው ጓደኞቻችሁን ኢንቫይት አርጓቸው ሁላችሁንም ሰላም ብያለሁ ስላየኋችሁ ሁላችሁንም ደስ ብሎኛል እግዚአብሔር መልካም ነው ኢየሱስ ጌታ መጽሐፍ ሲናገር ምን እንደሚል ላንብብላችሁና በዚህ ቃል ላይ ቆመን ጸልየን ወደ ትምህርታችን እንሄዳለን በትክክል ማንኛውም ጥያቄ ያላችሁ በምንማረው ትምህርት ላይ ሁሌ እንደምናደረገው ጥያቄና መልስ ይኖረናል ያላችሁን ጥያቄ በቀጥታም በጽሁፍም በማድረግ ጥያቄና መልስ እናደረጋለን ሁልጊዜ ትምህርታችን መል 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 ላይ ጥያቄና መልስ ይኖረናል ስለዚህ ያላችሁን ጥያቄ በሙሉ መላክ ትችላላችሁ ከነገና ደግሞ ልክ ጥያቄና መልስ ጊዜ ሲኖረን በምናስቀምጠው ስልክ በመደወል ቀጥታ ገብታችሁ መጠየቅ ትችላላችሁ እዚህ መጽሐፍ ቅዱሳችሁን ሂዱና ኤርሚያስ ምራፍ አንድ ላይ ቁጥር አስር ላይ ካለው ቃል ጀምረን ናነብና ከዛ ጸልየን ትምህርታችንን ጀምራል እንደዚህ ይላል እግዚአብሔርም እጁን ዘርግቶ አፌ እንዳሰሰ እግዚአብሔርም እነሆ ቃሌን በአፍ ውስጥ አኑር ያለው ቃልን ያንተን ቃል አላለው እግዚአብሔር ያለው ቃልን የእሱ የሆነውን ቃል በአፍ ውስጥ አኑር ያለው እነሆ አለና ትነቅል ዘንድ ታፈርስ ዘንድ ታጠፋና ትገለብት ዘንድ ትሳራና ትተክል ዘንድ በአዛብና በመንግስታት ላይ ዛሬ አድርግያለው አለኝ ይለ በደንብ አስተውሉ እግዚአብሔር ሁል ጊዜ የእሱ የሆነውን ነገር እናንተ ውስጥ መልክ መልክ ቦታ ቦታ ከመስጠቱ በፊት ከመትከሉ በፊት ከመስራቱ በፊት በእርሱ ያልተሰራውን ነገር ከማፍረስ ነው የሚጀምረው ከማፍረስ ነው የሚጀምረው ስለዚህ እግዚአብሔር ይነቅላል ያፈርሳል ያጠፋል ይገለብታል የሚያጠፋው የሚያፈርሰው የሚነቅለውና የሚገለብጠው ለምንድን ነው ብላችሁ ተጠይቁ ይሆናል እግዚአብሔር የሚነቅለው የሚያፈርሰው የሚያጠፋውና የሚገለብጠው እንደሱ እንደ መለኮት ፍቃድና እውነት በቃሉ ውስጥ በእርሱ ልብ ውስጥ የሌለውን እውቅና ያልሰጠውን ነገር ነው እግዚአብሔር እንዲህ የሚነቅለው ማለት ነው ስለዚህ ዛሬ በእኛ ነፍስ ውስጥ አብ ያልተከለው ነገር በእኛ ልብ ውስጥ በእኛ ሐሳባዊ ዓለም ውስጥ ከአብ ያልሆነ ከፍቃዱ ያልሆነ ከእርሱ ያልጀመረ በተባራሪ እውቀት ውስጣችን የገባ ሳናውቀው እዛም ዚህም ጆሮችን ልባችን በተሰጠበት የገባብን አረም የሆነ እርሱ ያልተከለው ነገር በጌታ በኢየሱስ ስም ዛሬ ከኛ ላይ እንዲነቀል እንጸለያለን። ፍቃደኛ ናችሁ እንደዛ ከሆነ አብረን ከኔ ጋር እንጸለያለን ጌታ ኢየሱስ ክርስቶስ አዲሱን ፍጥረት አካሉ የምትነው በደሙ ገዝቶ የራሱ ያደረጋትን ቤተክርስቲያንን ከማምጣቱ በፊት አስቀድሞ አሮጌውን ሰው አስወገደ በመስቀል ጠርቆ አስወገደው ሰይጣንንና እና የሰይጣንን ኪንግደም ዲስትሮይ ያደረገ ከዛ ነው አያችሁ የራሱ የሆነውን አዲሱን ሰው ቤተክርስቲያንን አካሉን ያመጣው ማለት ነው የእግዚአብሔር አሰራር እንደዚህ ነው ዛሬም በህይወታችን ውስጥ ሳናውቃቸው የገቡ ነገሮች በኢየሱስ ስም እንዲነቀሉ አሁን እጸለያል የትኛውም አይነት ከፍቃዱና ከእሱ ልብ ያልጀመረ እውቀት አስተሳሰብ አመለካከት እይታና ትርጓሜ በኢየሱስም ከነፍሳችሁ ውስጥ በመንፈስ ቅዱስ የእሳት ባህር የተቃጠለ እንዲሆን ከውስጣችሁ እንዲወጣ በጌታ በኢየሱስም ጸለይኩ የትኛውም አይነት ከየትኛውም መስመርና አቅጣጫ በቃል ፍጹም ባለመሆኑ ምክንያት ወደ እናንተ የገባ ማንኛውም ነገር አሁን በኢየሱስም በእግዚአብሔር መንፈስ በእግዚአብሔር ብርሃን ከውስጣችሁ የተነነ ይሁን ይጥፋባችሁ ከውስጣችሁ ስፍራ ከያዘበት አዲሱ የወይን ጠጅ በተለቀቀ ጊዜ አሮጌው አቁማዳ እያስቸገራችሁ በአዲሱ የእግዚአብሔር መለኮታዊ እውቀትና እውነት እንዳትመላለሱ የሚያደርግ ነገር በሙሉ ዛሬ በኢየሱስ ስም ይለያችሁ ከውስጣችሁ ይጥፋ በጌታ በኢየሱስ ስም ብለን ጸለይ አሜን ክብር ለኢየሱስ ይሁን እንግዲህ ሁሉ ጊዜም በእግዚአብሔር ፊት ሁላችንም እንደ ፍቃድ እውቀት እንደ ሀሳብ ያልሆነ ነገር በሙሉ ከውስጣችን እንዲነቀል እንዲነሳ እንዲጠፋ እንዲገለበት መፍቀድ አለብን ለእሱ ራሳችንን መልቀቅ አለብን ማለት ኦኬ አሁን በቀጥታ የጀመርነውን የትምህርት ሀሳብ እንቀጥላለን እንደምታውቁት የጀመርነው የትምህርት አርዕስት ህግና ጸጋ በቤተ ክርስቲያን የሚል ህግ የሚለውን ትምህርት ሙሉን ተምረን ጨርሰናል ምናልባት ዛሬ ገና ለገባችሁና ከዚህ በፊት ላልተማራችሁ መመክረው ምንድን ነው ዩትብ ቻናል አለን አፖስትል ቦርን ሚኒስትሪስ ብላችሁ ዩትብ ላይ ገብታችሁ ሰርች ብታደርጉ ታገኙታላችሁ አሁን የማያችሁ ሰዎች ራሱ ገብታችሁ ሰብስክራይብ ልታደርጉት ብትችሉ እዛ የሚጫኑ ትምህርቶች ሁሉ ስለሚደርሳችሁ በቀላሉ ተጠቃሚ መሆን ትችላላችሁ የትኛውም ሰዓት ላይ ከፍታችሁት መጠቀም ትችላላቸው ቤታችሁ በቲቪያችሁ ኢቨን ፍ በስልካችሁ ሁሉ መጠቀም ትችላላችሁ ማለት ስለዚህ ሰብስክራይብ አድርጉት አፖስቦ ሚኒስትሬስ የሚለውን የዩቲብ ቻላናችንን ሰብስክራይብ አድርጉ ሰብስክራይብ እያደረጋችሁ ያላችሁ ከእንደገና የደውል ምልክቱን እየተጫናችሁ ያላችሁ ሰዎች በሙሉ የተጫናችሁ የምትጫኑ የእግዚአብሔርን መልካም የሆነውን ለመምጣቱ ለንጥቀት የምትዘጋጁበትን ነገር የምትሞሉበት አገልግሎት ነው ስለዚህ መልካም ይሆናል ማለት ነው ህግና ጸጋን ሄዳችሁ ዛ የተጫነውን መስማት ትችላላችሁ ዛሬ ትንሽ መልኩ እንዲኖራችሁ የመጣንበትን በጸጋ አቅጣጫ አሳያችኋል መጀመሪያ ላይ ጸጋ የሚለውን ስንጀምር ለትምህርቱ የምንጠቀማቸውን መጽሐፍቶች ነበረ ትኩረት አድርገን መጀመሪያ ላይ ያየ ነው ለዚህ ለትምህርቱ የምንጠቀመው መጽሐፍ የመጽሐፍ ቅዱስ ሶርስ ዶክመንት ነው ብለን ሂብሩና ግሪክ እንጠቀማለን አለን በነገራችን ላይ እብራይስጡ 95 የብሉኪዳን ስለ9 መጽሐፉ የተጻፈው በብራይስጥ ነው ወደ 5ፐርሰንቱ ደግሞ በአረማይስጥ ተጽፏዋለ አዲስ ኪዳን ላይ አዲስ ኪዳን 27ቱን መጽሐፍ ብትመለከቱ ጠቅላላ ሙሉ ለሙሉ 100 በግሪክ ቋንቋ ነው የተጻፈው ማለት ስለዚህ ከዛ ጀምረን የምናየው ነገር ነው ትርጉማችንን ትክክል የሚያደርገው የነገሩን ትክክለኛ የቃሉን ሊባል የተፈለገውን ነገር ማግኘት የምንችለው ስለዚህ ያንን መነሻ እናደርጋለን ብለናል ስንማር ሁሉ እነዛን እንጠቅሳለን ሁለተኛ በጸጋ ላይ ያሉ እይታዎች ወይም ሙግቶች ምንድናቸው የሚል አሳይቼ ነበረ በዚህ አቅጣጫ በሁለት ተከፍለው በዚህ በቴዎሎጂው አለም ያሉ ሙግቶች አሉ ጽንፎች አሉ ንግግሮች አሉ እነዛን አሳይቻቸዋል ለምሳሌ አንደኛው ጽንፍ አንደኛው ጎራ ይሄ የሚባሉት ናቸው እነሱ የሚያምኑትን የሚያስተምሩትን በምን መልክ እንደሚገልጡትእና ሙግታቸው እንዴት እንደሚያቀርቡ የእነሱን ሀሳብ አሳይቻል ሁለተኛ ላይ አርሜኒየም ይሄ አርሜኒያ የሚባል አገር አለ ቢትዊን ኤሮፕ ን ኤዥያ ያለው 94 ፐርሰንት ክርስቲያን ናቸው በጣም በጥንታዊ ክርስትና የህይወት ስርዓትን በደንብ አድርጎ በማራመድና ያንን እውነት ለትውልዳቸው በማቆየት ይታወቃል ስለዚህ አርሜኒያ የሚባል ሀገር አለ ሰዎቹ እንደዛ ነው የሚባሉት ያንን በአርሜኒያ ውስጥ ያለ የዚህ የትምህርቱን ሀሳብ ከክርስቶስ ጋር ተያይዞ ከመጽሐፍ ቅዱስ እውነት ጋር ተያይዞ ያሉትን የሚያምኑትን ደግሞ አርሜኒኒዝም ብለው ይጠሯቸዋል ሰው እነዚህ ሁለቱ ጽንፎች የሚሉት ነገር አለ ጸጋን በተመለከተ ብዬ ነገሬያቸዋል ካልቪኒስቶች ጸጋ የሚባለው ነገር አስቀድሞ በመወሰን ውስጥ ያለ ነው ይላሉ አርሜኒዝምኖች ደግሞ በክርስቶስ ኢየሱስ ሁላችንም በጸጋ ሊያድነን ወስኗል የእሱ ውሳኔ ሁላችን እንድንድን ነው እንዲድን ይሄኛውን እንዳይድን ብሎ አደለም የወሰነው ስለዚህም ሰው ሲፈቅድ ከዚህ ከእግዚአብሔር ከሆነ ጸጋ ጋር ይገናኛል ብለው እንዴት እንደሚያምኑና በእግዚአብሔር ቃል አስደግፈው እንደሚናገሩ በሁለቱም ያለው ነገር አይተናል ማለት እነዚህ ነገሮችን ከተመለከትን በኋላ ጸጋን በተመለከተ ቀጥ እያሳየዋቸው ታሳቢ መሰረቶችን ነው ታሳቢ መሰረት ብለን የምንጠራው በፍጹም የማንደራደርበትን በመጽሐፍ ቅዱስ እውነት የተቀመጠውን ስለ ጸጋ ማለት ነው እዚ ጋር በሁለት ከፍያ ሳይቻችሁ ነበር አንደኛው ጸጋ ከእግዚአብሔር አንጻር ምን ይመስላል ጸጋ ለእግዚአብሔር ምንድን ነው የሚለውን በጣም ጥልቅ ነገር አይተናል በጣም መሰረታዊ ፋውንዴሽን እዛ ላይ ተመልክተናል ሁለተኛ ላይ ጸጋ ለሰው ደግሞ ምንድን ነው ጸጋ ከሰው አንፃር ለሰው ምንድን ነው የሚለውን በሁለት ከፍለን በቃ ድርድር ውስጥ የማይገባ የእምነት አቋም ዶክትሪን በመጽሐፍ ቅዱስ እግዚአብሔር እንዲነኝ ብሎ ያለበትን ነገር ተምረናል አራተኛ ላይ ያሳየዋቸው ስለ ጸጋ የተሳሳተ አስተሳሰቦች ላይ ነው ስለ ፀጋ የተሳሳት አስተሳሰብን በተመለከተ ወደ ስድስት ነገሮችን አሳይቻችኋለሁ የደረስነው ነው እዛ ላይ ነው ስለ ፀጋ የተሳሳቱ ግን ክብር ለኢየሱስ ይሰማችኋል ተቋርጦ ነበረ እስ እየተሰማ ከሆነ ምልክት ይሰማል እሺ ይሰማል ስለዚህ አራተኛ ላይ ደረስ ነው ስለ ጸጋ የተሳሳቱ ግንዛቤዎች ምንድን የሚል ነው ስለ ጸጋ የተሳሳቱ ግንዛቤዎችን በተመለከተ የመጀመሪያ የነው የኃጢአት መስሪያ ፍቃድ መስጫ አድርጎ ማሰብ የሚል ነው ብዙ ሰዎች ጸጋን በተሳሳተ መልክ ከሚተረጉሙበት ግንዛቤያቸው ወይም አስተምሮታቸው መካከል ጸጋን የኃጢአት መስሪያ መግፊ አድርገው ምንም ችግር የለም ማያ አድርገው የሚያስቡበትን አስተሳሰብ ተመልክተናል። ከዛ ሁለተኛ ላይ ጸጋ የተሻለን ስለሆንን የተሰጠን እንደሆነ ከሌላው ስፔሻል ስለሆንን የተሰጠን እንደሆነ የምናስብበት አስተሳሰብ እጅጉን በጣም የተሳሳተ ግንዛቤ እንደሆነ ተመልክተናል የተሻለን ስለሆነ የተሰጠን ወይም የሚሰራብን አይደለም የተሻለ እሱ ስለሆነ ነው በእኛ ያውም በኛ በደካሞች ማለት የሚሰራው ማለት ስለዚህ ይህንን በደንብ አይተናል ሶስተኛ ላይ የራስን ፍላጎት ማሟያ አይደለም ጸጋ የግል ምኞታችንን የምናስፈጽምበት አይደለም ጸጋ ብለን ሶስተኛ ላይ ተመልክተናል አራተኛ ላይ በጸጋው እንዴት አንዴ ደነናለና ምንም ማንንም አንጠፋም የሚል አመለካከት ደግሞ እጅግ የተሳሳተ እንደሆነ ይህንንም ደግሞ አሳይቻችኋለሁ አምስተኛ ላይ ጸጋ ለጾታዎች ለይቶ መስጠት በጣም ይሄ የተሳሳተ ግንዛቤ ነው ጸጋም በተመለከተ ለጾታዎች ከፍሎ የመስጠት አስተሳሰብና ነገር በስፋት ይስተዋላል በየ አብያተ ክርስቲያናቱ በየሚዲያው ጽንፍ የሚያዝ እና ጸጋን በፆታ የመለየት ይሄ ጸጋ ወንድ ነው ይሄ ጸጋ ሴት ነው የሚባል በመሰረተ ሀሳቡ የለም አገልግሎትንም በተመለከተ ከዚህ በፊት ካስታውሳችሁ ከነበረ ፀሐይ የራሱ አለች አሁን ፀሐዬ ወንጌላዊ ፀሐይ እንደዚሁም ደግሞ ወንጌላዊ ተክሉ ጋብዞን ስለ ሴት የእግዚአብሔር አእምሮ በእግዚአብሔር ቃል እንዴት ይታያል በሚል ከዚህ በፊት አስተምረናል ሚዲያ ላይ እዛ ላይ ሄዳችሁ በደንብ በትክክል እግዚአብሔር ለሴት ልጆች ያለው አቋም ከወንድ ጋር ምን እንደሚሆን ምን እንደሚመስል ማየት ትችላላችሁ በዛ ትምህርት ላይ ዩቲብ ላይ ያለላችሁ ገብታችሁ እዩት ስለዚህ ጸጋን ለፆታዎች ለይቶ መስጠት የተሳሳተ ግንዛቤ ነው ከእግዚአብሔር ቃለም አልጀመረም የእግዚአብሔር እውነት የእግዚአብሔር ቃለም አይደለም ማለት ስድስተኛ ላይ ዛሬ ሳምንት ያሳየችሁ ምን የሚል ነበረ ጸጋ ከእግዚአብሔር ሳይሆን ከሰው እንደሚሰጥ አስቦ መጠበቅ ይሄ በጣም የተሳሳተ ግንዛቤ ነው ጸጋ ከሰው ከሰው አይሰጠም ጸጋ ጸጋ በሰውም አይደለም የሚሰጠው ከሰውም አይደለም የሚጀምረው ጸጋ እኮ ማለት የእግዚአብሔር ብቃት የእግዚአብሔር ማንነት ከሱ የጀመረ የሱ ስብእና ማለት ነው ስለዚህ የሱ የሆነውን ነገር እሱ ነው እንጂ መስጠት የሚችለው የሱ የሆነውን ነገር ሌላ ሰው አይሰጥም። ስለዚህ እግዚአብሔር ደግሞ ጸጋ ሰጪ መሆኑን የምታቁት በሰጠው የጸጋ ስጦታ እንኳን አይጸጸትም ይላል እግዚአብሔር ነው ጸጋን የሚሰጠው እንጂ ሰዎች አይደለም ጸጋ የሚሰጡት ስለዚህ ጸጋ ከሰው እንደምትቀበሉ የሐዋርያነት ጸጋ የነብይነት ጸጋ የአስተማሪነት ወንጌላዊነት ጸጋ እንደምትቀበሉ አስባችሁ የትኛውንም አይነት አለ አይደለም በአንዳንድ ሰዎች ፊት ማሸብሸብ አይጠበቅባችሁ እንደ አለ አይደለም ጉድ ማለት ምናምን አይጠበቅባችሁ ጸጋን የሚሰጠው እግዚአብሔር ስለ ጸጋ ደግሞ ከእግዚአብሔር የሚጀምር ስለሆነ ፕሮፌሽን አደለም እንደ ፕሮፌሽን መርጠ ነው ዶክተር ሰው መንፈልጎ ዶክተር እንደሚሆን ነጋዴ መንፈልጎ ነጋዴ እንደሚሆን የሆነ ነገር ማድረግ ፈልጎ ሰው በራሱ አለም በራሱ ችሎታ በራሱ አቅም መሆን እንደሚችል ይሄ የጸጋ ጉዳይ እንደዛ አደለም እሱ በኛ ሁኔታ ራሱን የሚገልጥበት ነው ስለዚህ ይህንን ተመልክተናል ዛሬ በጣም መሰረታዊ ነገር አሳያችኋለሁ በጣም መሰረታዊ ነገር እናያለን ዛሬ የምናየው መሰረታዊ ነገር ጸጋም በተመለከተ ስድስት ነገሮችን አሳይቻቸዋለሁ ዛሬ ሰባተኛውን አሳያለው ማለት ነው ክብር ለኢየሱስ ሲሆን ስላየዋችሁ ሁላችሁንም ደስ ብሎኛል ሼር አድርጉት ግሩፖች ላይ እንደዚሁም ወላችሁ ላይ ሌሎች እንዲጠቀሙ ማለት ነው ኦኬ ዛሬ የምናየው መሰረታዊ ነገር ምንድን ነው ስለ ጸጋ ሰባተኛውን ሀሳብ ነው ማሳያችሁ ሰባተኛው ሀሳብ ሰባተኛው ሀሳብ የጸጋን ትርጓሜ እንደተሰጠበትና እንደተገለጠበት አላማና ቦታ አለመረዳት ነው ደግመዋል የምጽፉ ሰዎች ስላላችሁ ደግምላችኋለሁ ሰባተኛ ዛሬ ስለ ጸጋ የምናየ የተሳሳተ ግንዛቤ ምንድን ነው ጸጋን የጸጋን ትርጓሜ ማለት ነው እንደተሰጠበትና እንደተገለጠበት አላማና ቦታ አለመረዳት ነው ወይንም አለማውራት አሁን ብዙ ጊዜ ጸጋ ሲባል ጸጋ ሁሉም ነገር ድብልቅልቅ አድርገው ነው የሚያስተምሩን ወይንም በየዓለሙ በየቦታው እንደተገለጠበት አሰራር እንደሚሆንበት ግልጠት በትክክል በቦታው ስላልተረዳ ነው ጸጋ ሲባል በቃ ሁሉም ነገር ጸጋ ጸጋ አርገን ነው የምንወስደው ጸጋ የተገለጠበት ቦታ በምሳሌ ላስረዳችሁ በደንብ እንዲገባል ማለት ለምሳሌ እግዚአብሔር ፍጥረትን ሲፈጥር የፈጠረበት አለ የጀመሪያ ወደ ታች ድርድሩን ላሳያችሁ ፍጥረትን የፈጠረበት አለ በጸጋ ነው ፍጥረት ሁሉ የተፈጠረው በጸጋ የተፈጠርንበትን የጸጋውን ግልጠትና አቅም ከምንኖርበት ጋር ደባልቀን መመልከት የለበትም መመልከት የለብንም የምንኖርበት ጸጋ አለ የተፈጠርንበት ጸጋ አለ ካለመኖር ወደ መኖር የመጣንበት ያብቻ አይደለም የአገልግሎት የሚባል ጸጋ አለ ከንዳ ደግሞ የድነት ደግሞ ጸጋ አለ አንዳንዴ የድነትን ከአገልግሎት ጋር እናደባልቀዋለን የተፈጠርንበትን ደግሞ ከምንኖርበት ጋር ደግሞ እንደባልቀዋል ስለዚህ እነዚህ ነገሮች መለየት አለባቸው በነፍሳችን ውስጥ ይሄ ነው አንደኛው የተሳሳተ ግንዛቤ ይሄ ነው ጸጋን በየለም መልከት ለምሳሌ ስ ከተፈጠረበት ሰው ከተፈጠረበትን ጀምር መጽሐፍ ሲናገር በአንደኛ ደረጃ ዮሐንስ ወንጌል ምራፍ አንድ ላይ ስትመለከቱ ቁጥር አንድ ጀምሮ የእግዚአብሔር ቃል ሲናገር ስለዚህ ስብና ይናገራል ስለዚህ ስብና ስለ ስለተባለው ስብና የት እንደነበረ ከማን ጋር እንደነበረ ምን አይነት አቅም እንዳለው ከተናገረ በኋላ ወርደ ደግሞ ምን እንዳደረገ ይነግረን እስቲ እንስማው ዮሐንስን በመጀመሪያው ቃል ነበረ በመጀመሪያው ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ባይዘዌ ይህንን በመጀመሪያው ቃል ነበር የሚለውን ጆቫይትን ሰዎች ወርድ ብለው ነው የሚያስተምሩት የሚያምኑት የሚያስቡት ከአብ የወጣ ቃል ነው ብለው ያስባሉ እንደዚህ አሁን ከኔ አፍ የሚወጣ ቃል እንዳለ እንደዛ አይደለም ቃል የተባለ ስያሜ ያለው ቃል የተባለ ፐርሰን ነው ይህንን በትክክል ማረጋገጥ ከፈለጋችሁ ሌላ ጊዜ ስላሴ በሚል አስተምራለሁ እሱን ታዩታላችሁ ምናልባት በዚህ ዓመት ስላሴን እንማራል ሄዳችሁ ራይ ምራፍ 19 ቁጥር 13 ብትመለከቱ ምን ይላል በደምም የተረጨ ልብስ ተጎናጽፏል ለብሷል ካለ በኋላ ስሙም ሚልና የእግዚአብሔር ቃል ተብሏል ስለዚህ የእግዚአብሔር ቃል የሚለው አንደያው ስያሜ ነው ወልድ ስያሜው እንደሆነ አንድያ ልጅ ስያሜው እንደሆነ እንደዚሁም ደግሞ ክርስቶስ ስያሜው እንደሆነ ልክ እንደዚሁ ቃል የሚለውም ስያሜው ወደ ስምንት ዘጠኝ ስያሜዎች አሉት ክርስቶስ ወደ ምድር ከመምጣቱ በፊት እሱን በሌላ ትምህርት ታዩታላችሁ እዚህ ጋር ግን የሚለው በመጀመሪያው ቃል ነበር ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ካለ በኋላ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ሁሉ በእርሱ ሆነ ይላል እዚህ ከኔ ጋር በሉት ሁሉ በእርሱ ሆነ በማን ሆነ ሁሉ በእርሱ ሆነ በማ በክርስቶስ ቃል በተባለ ወልድ በሆነ አንድ ያለጅ በተባለ በኩር በሆነው አልፋ በሆነው በዚህ አሁን በመጠራቸው ስያሜ ጠራ በነበረው በእርሱ ሁሉ ሆነ ይሄ አሁን የምነግራችሁ ቁጥር አንድ ላይ እስከ ሶስት ያለውን ወርዳችሁ ስትመለከቱት ቃል ስጋ ሆነ ጠጋና እውነትን ተሞልቶ ደግሞ በእኛ ደር ይላል ይሄ ከማዳን አንጻር የወረደበትን ነው ነገር ግን ፍጥረትን ሁሉ ሲፈጥር የፈጠረው ይሄ ጸጋ ተብሎ የሚጠራው ራሱ ፐርሰኑ ክርስቶስ ኢየሱስ ነው ለዚህ ነው አያችሁ በጸጋ ላይ ጸጋ ተሰጥቶናል ይላል ይሄ ጸጋ የተባለው ፐርሰን ገና ሲጀምር ፍጥረትን ፈጥሯል በጣም ከሚገርመኝ ነገር መካከል በጸጋ ሲፈጥር አፈጣጠሩ ላይ ራሱ በጣም ከምደነቅበት ነገር አንዱ በእግዚአብሔር ላይ ምን እንደሆነ ታውቃላችሁ እግዚአብሔር ልክ አሁን ፍጥረታ ያለም ላይ ቴክኖሎጂው አይታችሁ ከሆነ እያሻሻለ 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 ነው የመጣው ኢቨን ፍ አሁን እንኳን የያዛችሁትን ፎን ብትመለከቱ ወደ ኋላ ብትመለከቱ አሁን የያዛችሁት አይፎን ቢሆን አሁን የያዛችሁት ምናልባት ሳምሰንግ ቢሆን ወይም ሌላ ሌላ ሴልፎን ቢሆን አሁን 2020 ያ ያለው አፕግሬድ ሆኖ የመጣው ነገርና የዛሬ 3 አራት ዓመት ወደኋላ ያለው ፎን እንኳን አንድ አደለም ምን እያደረጉ ነው የመጡት ማለት ነው እያሻሻሉ ነው የመጡት የሚገርማችሁ ግን ይሁን ጸጋ ብዬ የምጠራችሁ ፐርሰኑ ክርስቶስ ሲፈጥር ሲፈጥር የጀመረውን ነገር ሲጀምር ካለመኖር ወደ መኖር ሲያመጣ ከፐርፌክሽን ነው የጀመረው ፐርፌክት አድርጎ ነው የጀመረው ከፍጹም ነገር ነው የጀመረው መደምደሚያው ራሱ የውበቱ መደምደሚያ ራሱ የመጨረሻ ከሆነ ፍጥረት ነው የጀመረው እሱም ኪሩቤል ይባላል ይህንን ሄዳችሁ ማወቅ ከፈለጋችሁ በጸጋ ስለተፈጠረ ስለመጀመሪያው ፍጥረት ማየት ከፈለጋችሁ ህዝቅኤል ምዕራፍ 28 ከቁጥር 11 ጀምራችሁ ማየት ትችላላችሁ ይህንን ፐርሰን ስትመለከቱት በነጻ ፍቃድ የተፈጠረ ባለ ስድስት ክንፍ ባለ ስድስት ስም በእግዚአብሔር ተራራ ላይ በደንገነት የሚኖር አላማ ፐርፐዝ የተሰጠው ተሸካሚ የሆነ የሚያመልክ የሚልታስራ ስራ እጁ ላይ የሆነ ውበቱ ግልጠቱ ጥበቡ እጅግ ትልቅ የሆነ ድምፁ የሉልን ድምፅ እንዲመስል የተደረገ የመጀመሪያው ውብ ፍጥረት በጸጋው የመጣ ኪሩቤል ይባላሉ እነዚህም ፍጥረቶች ደግሞ በቦታቸውና በጊዜው ስትማሯቸው እንዴት ጸጋው ምን አይነት ድንቅ እንደሆነ ይገባቸዋል ስለዚህ በጸጋ የተፈጠሩበትን ስርዓት ስትመለከቱ ይገርማቸዋል ካለመኖር እንዴት ወደ መኖር እንዳመጣቸው ማለት ስለዚህ ጸጋ ብለን ስንጠራ ፐርሰኑን ክርስቶስን ነው እያወራን ያለን ጸጋ ተፐርሰን ክራይስት ነው የሆነ እንመጣበታለን ታምራት ሲሆን ትንቢት ስትናገሩ ምናምን ያለው እንመጣለን ከአገልግሎት ጋር እያይዘን እናየዋለን ግን የመጀመሪያ ጸጋ አለማትን በመፍጠር ነው የተገለጠ ካለመኖር ወደ መኖር ነገሮችን ከማምጣት ነው የጀመረው ጸጋ ማለት ለዚህ ነው የእግዚአብሔርን ጸጋ አንዳችን እንኳን አላጎደልኳችሁ አዳያጎደልኩባችሁም ብሎ ጳውሎስ ሐዋርያ ሐዋርያት ስራ ላይ ምድን ያለው እርሱም ብለው ክርስቶስ ኢየሱስ ይላቸው አላጎደልኩባችሁም ይህንን ጸጋ የተሰጠኝን ነገር የገባኝ የበራለኝን የታየኝን በእኔ ሁኔታ ሊገለጥ እሱ የሚያወራው ስለ አገልግሎቱ ጸጋ ቀጥሎ ግን ትኩረት አድርጎ ጳውሎስ ያ ፐርሰን ይልና ክርስቶስ ነው ይለ ሲያስተዋውቅ ማለት ነው ስለዚህ የመጀመሪያው ፍጥረትን የፈጠረበትን ጸጋ ወይንም ብቃት ወይንም አቅም ስትመለከቱ ይገርማቸው የመጀመሪያው ፍጥረት ኪሩቤል ይባላል ሁለተኛ መላእክቶችን ራሱ ሲሰራቸው ባለ ክንፍ የሆኑ ያለ ክንፍ የሌላቸውም አሉ ባለ ክንፍ አሉ በጣም ውብ ናቸው እነሱን በደረጃ ደግሞ ሁለተኛ ሰማይ ላይ እስከ አለማቸው እስከ ማነታቸው እስከ እስከ ገዢነት እስከ አለቅነት ጭምር እግዚአብሔር አድርጎ ፈጠራቸው ከዛ ደግሞ ሰው ዓለም ላይ ስትመጡ የሰውን ፕላኔት የሰውን ዓለም የሰውን ሲስተም የመኖሪያውን ሃቢቴሽን አድርጎ ስቴቱን ግዛቱን ኤቭሪቲንግ አድርጎ ሰው የሚባለውን ደግሞ እንደዚህ ውብ አድርጎ ፈጠረው አይገርማችሁም ጸጋ ነው እንግዲህ ያያችሁ ካለመኖር ወደ መኖር ያመጣቸው ለዚህ ነው አንደኛ ተሰሎንቄ ምራፍ 1 ቁጥር 15 ላይ ሲናገር እርሱ የማይታየው አምላክ ምሳሌ ነው ይላል ቆላሲያስ ምራፍ 1 ቁጥር 15 እሱ የማይታየው አምላክ ምሳሌ ነው የሚታዩትና የማይታዩት ሁሉ በእርሱ ተፈጥረዋል ይላል በማ በክርስቶስ ተፈጥረዋል በጸጋ ተፈጥረዋል በእርሱ ብቃት በሱ አቅም ከሱ ፍቃድና ከሱ ዊል በጀመረ ነገር ማለት ከሱ ዊል ከሱ ፕሌር ከሱ ፕላን ከሱ እውቀት በጀመረ ነገር ተፈጥረዋል ይህንን ለማረጋገጥ ደግሞ ከፈለጋችሁ ራይ ምራፍ አራት ተለሄዳችሁ ማየት ትችላላችሁ ራይ ምራፍ ከቁጥር አስር ጀምሮ እንደዚህ ይላል 24 አራቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በህይወት ለሚኖረው እየሰገዱ ጌታችንና አምላካችን አንተ ሁሉም ፈጥራል ማን ፈጠረ ጸጋው ፐርሰኑ ክርስቶስ አምላካችን አንተ ሁሉም ፈጥራልና ስለ ፈቃድም ሆነዋልና ተፈጥረውማልና ክብር ውዳሴ ሀይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሌላቸውን ያኖራል ክብር ይገባል ይሉታል አያችሁ ካለመኖር ወደ መኖር ያመጣቸው ኪሩቤሉን ብትሉስ ከተፈጠርክበት ቀን ጀምሮ በደል ገኝ ድረስ ይሏል የፈጠረው መዝሙር መቶ አራት ስትሄዱ መላእክቶችን መንፈስ አድርገ ኪሩቤሎችን እሳት አድርገው እንዴ ካለመኖር ወደ መኖር እንዳመጣቸው ፐርፐስ ደግሞ እንደፈጠራቸው ይነግራል እንዴት አድርገው ምድርን እንደሰራት ይነግረን አያችሁ ፍጥረት ሁሉ የተፈጠረው በእርሱ ፍቃድ በእርሱ ደስታ በሱ እቅድ በሱ ፕላን ከሱ በጀመረ ብቃትና ማንነት ነው ማለት ነው ስለዚህ የመጀመሪያው ጸጋን ስትመለከቱ ለምሳሌ ፍጥረትን ከፈጠረበት አንግል አንጻር ይህንን ነው የሚመስለው ስለዚህ አሁን ፍጥረትን የፈጠረበትን ነገር አምጥታችሁ ከምንኖርበት ጸጋ ጋር ማያያዝ የለባቸው ደግሞ ለመኖር የአዲሱን ህይወት የልጁን ህይወት የገባንበትን የትንሣ ህይወት ደግሞ እንድንኖር ደግሞ የሚያደርግ ጸጋል ስለዚህ አንዳንድ ጸጋ ሲባል አያችሁ ይደበላለቅና ጸጋ ጸጋ ሁሉም ጸጋ የትኛው በየትኛው መልክ የተገለጠውን የእግዚአብሔርን ብቃት ነው የምታወራው ቤተኛው መልክ የተገለጠውን የእግዚአብሔር ብቃት ነው እያወራሽ እየሰበክ ያለው እያስተማርክ ያለ እነዚህን ነገሮች ለይቱ አለማወቅ የተሳሳተ ግንዛቤ ውስጥ እንድንገባ ያደርገናል ለዚህ ነው የተሳሳተ ግንዛቤ ብለን እያየ ነው ያለ ነው ማለት ነው ታውቃላችሁ ጸጋው እንዴት እንድንኖር እንደሚያስተምረን መጽሐፍቲቶ ይናገራል ከዓለማዊ ምኞት አውጥቶ ከስጋዊ ምኞት አውጥቶ ከማይጨበት ሰይጣናዊ ከሆነ እሱ ከታሰረበት ምኞት ከሚባል ሰንሰለት አውጥቶ ክርስቶስን እንድንጠብቅ በማድረግ በእግዚአብሔር ህይወት እግዚአብሔርን በመምሰል እንዴት እንደምንኖር ያስተምረናል ይላል ለኑሮ የሚሆን ይጸጋል እንድትኖሩ የሚያደርግ ቃሉን እንድትኖሩ የሚያደርግ ማለት በቃሉ ስር እንድትሰዱ የሚያደርግ ከነገና ደግሞ ስለ ዳንበት ጸጋ በታነሱ የዳንበት ጸጋ ለመጽሐፍ ሲናገር በጸጋው ይልና ድናችኋል ይላል ያ ደግሞ ዋጋ ስለከፈለበት ነገር ነው የሚያወራው በመስቀል ስለተሰዋበት ተከፍሏልን ተምረናል ስለተከፈለ ዋጋ ነው ደግሞ እሱ የሚያወራ ስለዚ በጸጋ የዳንበትን አውጥተን ከተፈጠርንበትጋ የተፈጠርንበትን ከምንኖርበት የምንኖርበትን ከምናገለግልበት ጋ መደበላለቅ የለብንም አንደኛው በትክክል ጸጋን እንዳንረዳ የሚያደርገን በቦታው በየአቅጣጫው በየስርዓቱ ስላልተተረጎመ ስላልተፈታልን ነው ማለት ነው ይህንም በዚህ መልክ ካየን ስምንተኛ ላይ እንሄዳለን የተሳሳተ ግንዛቤ ስለ ጸጋ ስምንተኛው የወደቀው አዳም ድኖ ወደ የደንገነት እንደተመለሰ ማሰብ ነው ይህ በጣም ብዙዎች ጋ ያለ ነው በነገራችን ላይ ብዙ ሰዎች ዝም ብላችሁ ስትሰሟቸው ሲያስተምሩ እንደው ዝም ብላችሁ ትክ ብላችሁ ትክ ብላችሁ ስትሰሟቸው ትኩር ብላችሁ ስትሰሟቸው ውስጣቸው ስትገቡ የትምህርታቸው የአስተምሮታቸው መንፈስ በደንብ ግልጦ ነው ይታያቸዋል እንደነዚህ አይነት ሰዎች አብዛኛዎቹ አሉ አሉ በሚዲያውም ላይ አሉ በየቦታው ላይም አሉ ምን ብለው ነው የሚያስቡት እግዚአብሔር በጸጋው አድኑናለ አዎ በጸጋው ድነናል የዳንበት ጸጋ አለ እንማራለን ወደ ውስን እንገባ እያንዳንዱ ነው የምናየው አሁን ገና የተሳሳተውን ነገር ግንዛቤ እያየን ስለሆነ ነው ምንድ ብለው የሚያስቡት የወደቀው አዳም ድኖበት ማለት ነው አዎ በጸጋ ድናል ከዛ ወደ ደንገነት ተመለሰ ነው ብለው የሚያስተምሩት ኖ ኖ ኖ መጽሐፍ ሲናገር ምንድን ነው የሚለው ወደ ከዳንም በኋላ ተመለስን ነው የሚለው እንዴ መስማት አለባቸሁ ሲያስተምሩ እየደበላለቁ ነው መሰማት አለበት በትክክል ምን እንድሰሙ ተጠበቁ ብሏል ጌዳ እስቲ መጽሐፍ ምን እንደሚል እንስማ ቁጥር አምስት ጀምሮ ኤፌሶ ምራፍ ሁለት ላይ ማለት ነው ይወላቸሁ ነገር ግን እግዚአብሔር በምረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ህይወትን ሰጠን ቀጥሎ ምን ይላል በጸጋ ድናቸዋል በጸጋ ምን ዳንን በጸጋ ዳንን ምን ማለት ነው ጸጋው ሲያድነን ከምን አዳንን ከዘላለም ፍርድ አዳንን አይደለም ለሰይጣንና ለመላእክቱ ወደተዘጋጀው እንዳንገባ ከዛ አዳነን ከእግዚአብሔር ቁጣ አዳነን ከጋነ በሳት አዳንን ከሲኦል ከሰይጣን ከራሱ አዳንን ከሞት ከሲኦል አዳነን ከበሽታ አንሱልኝ ከጭንቀት ከምንላቸው ነገሮች ሁሉ አዳነን ተከፍሏለ የተምረነዋል አዳነን አዳነን ከዛ የጨለማ ስርዓት ነጠቀም ማለት ነው አስጣለን ማለት ነው እግዚአብሔር ሺ አዳነን ተብሎ ማለት ነው ከዛ የደንገነት መለሰን ይላለ መጽሐፍ እኔ ኮ ኬት እንዳነበቡትም ኬትኛው መጽ እንግዲህ እኔ ማምነው ይህንን ወንጌል ነው እኔ ታውቃላችሁ በወንጌል ነው ማምነው ወንጌሉ ደግሞ ክርስቶስ ነው ከአልፋ እስከ ኦሜጋ የሆነው ከማይታየው አለም አልፋ እስከ ኦሜጋ የሆነው ሙሉ ወንጌል ማለት እሱን ነው ማም ብሉይ ብሉ ኪዳን 39 መጽሐፍ አዲስ ኪዳን 27 መጽሐፍ በድምሩ 66 ይህንን እናምናለን የሚል ሰው ከዚህ ውጭ ተጨማሪ ተብለው ከተጻፉት ያምጡት ከራሳቸው ነፍስ ተወልዶ ይምጣ ምናልባት እኔንቻ ኬት እንዳመጡት ባላቅም ግን መጽሐፍ ቅዱስ ላይ የለም ዳንን ተብሎ ወደ ኤደንገነት ተመለስን ወደ የት ሲባል አዳም መጀመሪያ ነበረበት ዘፍጥረት አንድና ነው ወደነበረበት አይልም መጽሐፍ ትልቅ ህፀጽ ያለበት ትምህርት ማለት ይሄ ስለዚህ ደ ቁጥር አምስት በጸጋ ድናችኋልና ይልና ከዛ ምን ሆነ በጸጋ ድናችኋል ካለ በኋላ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት በጣም ይገርማል ለእኛ ባለው ቸርነት ቸርነቱ የሱ በጎነት ነው። ከእሱ ፍቃድ የጀመረ ማለት ነው እኛ ተለማምነ ነው አደለም በክርስቶስ ኢየሱስ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ከዛስ አስነስቶ የት ገባን አሁን ይህን ነው ማወቅ ያለብን አስነስቶን የደንገነት ገባን የደንገነት አዳምና ዘፍጥረት አንድና ሁለት ወደ የገባ ነው ወደዛን የተመለስ ነው አድኖ ወደዛን የመለሰን ጸጋው ይላል አይለም አድኖ የት እንደወሰደን ስሙ በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠው የጸጋውን ባለጠግነት ያሳይ ዘንድ ከርሱ ጋር አስነሳን ከተነሳን በኋላ የት ሄደን በክርስቶስ ኢየሱስ በሰማያዊ ስፍራ ከርሱ አስ መጠን ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማንም እንዳይመካ ከስራ አይደለም በሌላ አገላለጥ የእሱ ቸረነን ነው የእሱ በጎነን ነው የእሱ ብቃት ነው የጸጋው ባለጠግነት መገለጥ ነው እንደዚህ ያደረገን እግዚአብሔር በጸጋ አዳነን ከፈለልን አስጣለን የነበረብንን ነገር ሁሉ አስወገደው ከፈለው ተፈጸመ አለ ከእርሱ ጋር በእግዚአብሔር አሰራር በማመናችን ሞተን ስንነሳ አብረ ነው በእምነት ሞተን ቆጥረን ተቀብለን ስንነሳ ተነስቶ እሱ የገባበት አብቀኝ ነው ቤተ ክርስቲያን የመጨረሻ አድራሻዋ መኖሪያዋ ክልሏ የህይወት አይነቷ ማለት እሱ ባለበት ነው ይዟት የሄደው እንጂ በሰማይ ስሌት ሰማይ ሰማየ ሰማያት ይላል በመጀመሪያው ሰማይ ስሌት አሁን ካለንበት ምድር ጋ የተያዘ የደንገነት ተብሎ በፊት በሚጠራው የእግዚአብሔር ህልውና ና ፕሬዘንስ ባለበት እግዚአብሔር በሚገኝበት ዌሊንግ ስፒሪት እግዚአብሔር ድዌል የሚያደርግበት እግዚአብሔር እነሱን ኮኔክት የሚያደርግበት ቦታ ወደ ነበረው አደለም የመለሰን አደለም የመለሰን ብዙ ሰዎች የሚያስቡት ሀሳብ ስላለ ማለት ነው ወላጁ የአዳምም ገነት ተብሏል ግን ኤደን ስለነበረ ነው ገነት ኤደን መጥቶ ያገኘው ስለነበረ ነው የእግዚአብሔር ህልውና በሱ ዘንድ የነበረው ልዩ ያደረገው ማለት ነው እኛሁን የገባንበት ግን እኛሁን የሄድንበት ግን በጸጋው ድነን የሄድንበት የህይወት ስርዓት ግን የገባንበት ቦታ ግን ኪሩቤሎች ገብተውበት ማያቁ መላእክቶች ገብተውበት እ ኪሩቤሎች ገብተውበት መላክቶች ገብተውበት የሰው ልጅ ዘፍጥረት አንድና ሁለት እንኳን የነበረው ገብቶ ሄዶበት የማያውቅበት ስፍራ ልጁ ብቻ ይኖርበት የነበረበት ስፍራ የዙፋኑ ህይወት የምንለው ቅድስተ ቅዱሳ እሱ የሚኖርበት የህይወት ስርዓት ውስጥ ገባል በምን በስራችን በችሎታችን ለምነ ነው ተለማምነ ነው ጠይቀ ነው አይደለም ነገር ግን በእርሱ በጎነትና ቸርነት ይህንን አደረገ ስለዚህ ምንድን ነው የተሳሳተው አሳሰብ ስምንተኛ ስለጸጋ ከተባለ የወደቀው አዳም ድኖበት ወደ እንደ እንደተመለሰ ማሰብን ወደ ደንገነት እንደተመለሰ ወደ ደንገነት አይደለም የተመለሰ ወደ አብቀይ ነው የገባ ወይ ለዚህ ነው ቆላሲያስ ምራፍ ሶስት ላይ ሲናገር ቁጥር አንድ ላይ ምን እንዳለ ታውቃላችሁ ቆላሲያስ ምራፍ ሶስት ቁጥር አንድ ላይ ላንብብላችሁ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እሱ ያለበት ቦታ ላይ ያለውን ነገር እሹ ለምን ተባላችሁ ስለተረጋገጠ ስለ እሱ ያለበት ስፍራ ስለ እሱ በኩሩ ስለገባ ገባ ማለት ነው ስለ እሱ ያለበት የህይወት ስርዓት አዳም ከሚኖርበት የህይወት ስርዓት ሰማይ ከምድር ልዩነት አለ አዳም ይኖር የነበረበት ምድር አዳም ይኖር የነበረበት ስፍራ ምድር ነው ያውም ከላይ ወደታች ወረድን ሶስተኛ ከታች ወደ ላይ ደግሞ ከሄድን የመጀመሪያው ሰማይ አሁን ምድር ማለት ነው ልዩ የሚያደርገው የደንገነት ላይ ይኖር በነበረበት ጊዜ አዳም የእግዚአብሔር መገኘትና ፕሬዘንስ በእርሱ ዘንድ እየመጣ ያገኘው የነበረበት ስራት የተፈጠረበትን ፕሮግራም ያላጣት ይኖርበት የነበረበት የገዢነት ህይወት አሁን ግን የሚገርማችሁ ማለት ነው አሁን ግን የሚገርማችሁ ከክርስቶስ ጋር በእምነት በእግዚአብሔር አሰራር አምነን የተነሳን ማለት ነው እያስተማርኩ ነው እያስተማርኩ ነው ነው ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ በአብቀኝ ስንቀመጥ ማለት ነው የተቀመጥ ነው ከሱ በጀመረ ስለሆነ ይውላቸ በጣም ልዩነታችን ማለት ነው አዳም ለኤደንገነት ለምድር ታስበ ለምድር ታስበው በምድር ላይ ነው የሚኖረው በምድር ላይ ነው የተፈጠረው በምድር ላይ ነው የሚኖረው መላእክቶች በሁለተኛ ሰማይ ነው የሚኖሩት ለሁለተኛው ሰማይ ነው የታሰቡት ለሁለተኛው ሰማይ አሰራር ነው የተቃኙት። ኪሩቤሎች ለሶስተኛው ሰማይ ነው የታሰቡት ለሶስተኛው ሰማይ የተቃኙት ለዛ አሰራር ነው የሚኖሩት ከነሱ በላይ ደግሞ ያለ ሰምፔር የሚመስል የዙፋን አምሳያ ያለበት ልጁ የሚኖርበት የህይወት ስርዓት በዛ ልጁ በሚኖርበት የህይወት ስርዓት ውስጥ ማንም ገብቶ ኖሮ አያውቅ ኪሩቤል ገብተው አያውቁ መላእክቶች ገብተው አያውቁ አዳም ዘፍጥረት አንድና ሁለት ላይ ገብቶ አያውቅ እዛ የህይወት ስርዓት ውስጥ ቅድስ ተቅዱሳን የዙፋኑ ህይወት የምንለው እሱ ያለበት እሱ ብቻ የሚኖርበት ቦታ ውስጥ የሱ የሆነችውን አካሉን ቤተክርስቲያንን ይዟት እዛ ገባ ይላል ለዚህ ነው በላይ ያለውን አስቡ የሚላችሁ እዛ በአትገቡ እዛ ያለውን ማሰብ በነገራችን እዛ የገባና ያረጋገጠላችሁ በኩሩ ክርስቶስ ባይኖር እዛ ያለውን አስቡ እዛ ያለውን ሜዲቴት አድርጉ እዛ ያለውን አስቡ ታሰላስሉት አትባሉ እሹት አትባሉ ስሙት እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላ ያለውን እሹ በላ ያለውንም አስቡ እንጂ በምድር ያለውን አይደለም ለምን ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯለና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላች ክብር ለኢየሱስ ይሁ እንዴት የሚገርም ነገር ስለዚህ ይሄ ስምንተኛው ስለ ጸጌ የተሳሳት አሳሰብ ምንድን ነው የወደቀው አዳም በጸጋው ከዳነ በኋላ ወደ የደንገነት ተመልሷል እኛ አሁን የምንኖረው የህይወት ስርዓት የደንገነት ነው የትኛው ሲባል የዘፍጥረት አንድና ሁለት ላይ ነበረው ኖ ኖ እንደዛ ይልም ጊዞን የገባው ወደ አብቀኝ ነው ወደ አብቀኝ ነው የአብቀኝና የአዳም ያለበት ኑሮና ህይወት እጅግ ሰማይ ከምድር ይለያያል ይሄ ነው ዲፍረንሱ እጅግ ልዩነት አለ ያ የልጅነት ህይወት ነው ይሄ የአዳም የፍጥረት ህይወት በፍጥረትና በልጅነት መካከል ሰማይ ከምድር ልዩነት አለ ስለዚህ ነው ፍጥረትና ልጅነትን መለየት አለብን የምንለው አሁን አያችሁ በክርስቶስ እኛ አዲስ ፍጥረት የሆንን የእግዚአብሔር ልጆች ነን እንጂ እንደነ ኪሩቤል እንደነ መልአክ እንደነ አዳም ፍጥረትና አንድና ሁለት እንደነበረው አደለም ክብራችን ህይወታችን ብለሲንጋችን ኑሯችን ኢቨን ኦቶሪቲያችን ማለት ልዩነቱ ይሄ ነው ይህ በደንብ ልታጣጥሙት ይገባል በደንብም ልትረዱት ይገባል አሁን የገባችሁበት የህይወት አይነት የትንሣኤው ዓለም ነው በትንሣኤው ዓለም ሰጣን የለም እናንተ በሽታ የለም ክፉ የለም ሐዘን የለም ለቅሶ የለም አሁን የገባንበት ዓለም ውስጥ መሳት የሚባል የለም ክፉ የሚባል የለም ክፉ መሆንም የማትችሉበት የፍቃድ አይነት ውስጥ ነው የገባችሁት ስለዚህ የወደቀውን አዳም ብዙ ሰዎች አምጥተው በጸጋ ድኗል ብለው የታድርገው ነው የሚያስተምሩት ዘፍጥረት አንድና ሁለት ላይ እዛ አደለም የመለሰ እሱ ያለበት ነው ይዞን የገባ እኛ የትንሳይ ዜጎች ነ የትንሳይ ልጆች ነ ሰማያዊ ዜጎች ነ በእርሱ የህይወት ስርዓት እንድንኖር በእርሱ የህይወት ስርዓት የተሳብንን ለዚህ ከሆነ መጽሐፍ ሲናገር አንደኛ ዮሐንስ ምራፍ አምስት ቁጥር 12ና 13 ምን ይላል ልጁ ያለው ህይወት አለ የእግዚአብሔር ልጅ የሌለው ህይወት የለውም ይላል ልጁ ያለው አለ ምን አይነት ይወታል የልጁ አይነት ይወታል ገብርኤል ያለው ሰው ምን አይነት ይወታል የገብርኤል አይነት ይወታል አዳም ያለው ሰው ምን አለ አይነት ይወታል ለዚህ ኮ ነው አዳም ባይወድቅ ኖሮ የሚኖረን ስልጣን የሚኖረን ህይወት የዛ ያዳም አይነን ከወደቀ በኋላ ደግሞ ያለን ህይወት አይነት ያዳም አይነን ክርስቶስን ሁለተኛውን አዳም ክርስቶስን ግን ስንቀበል የእግዚአብሔር ልጅ አይነት ይወት ኖረ የተቀበልነው ነው ያያችሁ ህይወታችንን የቀየረው ዛሬ ላይ እምነት አለኝ ብለን ገብርኤል አምነህ አለው ታድነኝ አለ ብንለው ገብርኤል እሱ ከተሰራበት ፕሮግራምና ስሪት ወጥቶ እናንተ እናንተ በጣም ስላመናችሁ ስለ እናንተ እምነት ሲል ወደ አምላክነት አያድግም የእናንተ እምነት አምላክ አድርጎ አያሳድገው እኔ በቃ ማምነው በጊዮርጊስ ነው ብትሉ በአሙን አረገ ነው ብትሉ በማርያም ነው ብትሉ በጨርቆስ ነው ብትሉ የምታምኗቸው እነዛ ፐርሰኖች የእናንተ ልኮች ይሆናሉ የእናንተ ልኮች መሆን ብቻ ሳይሆን በጣም እናምናለን ብላችሁ ብታከሩ በእነሱ ላይ እምነታችሁን አድገው አምላክ ሆነው አድገው የእግዚአብሔር ማንነት ኖሯቸው እናንተን በዛ ደረጃ እናንተ መሳብ አይችሉም አይችሉ በቃ ፍጥረት ናቸው መልአክ ፍጥረት ሰው ፍጥረት ኪሩቤሎች ፍጥረት ናቸው ልጁ ግን አምላክና ፈጣሪ አምላክ በሆነው ልጅ አዲስ ፍጥረት የእግዚአብሔር ልጆች ሆነናል ስለዚህ መርሳት የሌለባችሁ አሁን ማለት ነው አሁን የገባንበት አሁን ያለንበት ቦታ አብቀኝ ተረጋግጧል እንዴት አወቅን ካላችሁ ክርስቶስ ገባ ወደ ሰማይ በአብቀኝ ተቀመጠ አረገ ይላል ከዛ በአባቱ ቀኝ ተቀመጠ ለመቀመጡ ደግሞ ማረጋገጫ መንፈስ ቅዱስን ወደኛ ዓለም ምን አለው ላከው የሚገርማችሁ መክበራችን ተረጋግጧል በአብቃይ መቀመጣችን ተረጋግጧል የእርሱ መሆናችን ተረጋግጧል የምንኖረው የእሱ ያለበት የህይወት አይነት እንደሆነ የልጁ የህይወት አይነት እንደሆነ ተረጋግጧል በማ በክርስቶስ ወደ ሰማይ መግባር ስለዚህ የተሳሳተውን ይህንን ግንዛቤ በስፋት እንድታዩት እንደዚህ ጊዜ የወሰድኩበት ምክንያት ስላለ ብዙ ሰዎች በጸጋ ድነናል ብለው እንደው ጠበቅ አድርጋችሁ እየሰማችኋቸው ስትፈትሹ የሚወስዷችሁ የት ነው በአብቀይ ኑሮ ነው ያላችሁት እሱም ተረጋግጧል በሚል አይደለም። ወደ ዘፍጥረት አንድና ሁለት በፊት አዳም ሲፈጠር ወደነበረበት ገብታችኋል ተመልሳችኋል የሚል አስተሳሰብና አስተምሮት ነው ያላቸው ማለት ግን መጽሐፍ እንደዚህ ያስተምር ክርስቶስ ዋጋ የከፈለልን ከሰማይ የመጣው ወደ ሰማይ ዞን አዳም ከሰማይ በመጣው በክርስቶስ ነው ፍጥረታ የምድር ስርዓት ላይ የተፈጠረው እንዲኖር የተደረገው ከሞደቁ በፊት ማለት ይህንን ካየን ዘንዳ ዘጠነኛው ላይ እንሄድና እንጨርሳለን ለዛሬ ብዙ ሰዎች ጸጋን ዘጠነኛው ምንድን ነው የትምህርት አይነት አድርገው ያስቡታል የትምህርት አይነት አድርገው ያስቡታል ለዚህ ነው ድብድብ የምታዩት የትምህርት ድብድብ የቃላት ድብድብ የምታዩት በዚህ ምክንያት ነው በትምህርት ደረጃ ስለሚያስቡት ነው እውነት ነው ጸጋው የሚያስተምረን ነገር አለ ፀጋው ያስተምራል ይሄ የትምህርት አይነት አድርገው ሰዎች ሲያስቡት ምንድን ነው ከፐርሰን ከመለኮትነት ውጭ ያደርጉትና የቃላት ጨዋታ ይሆናል ማለት ነው ስለዚህ አንዱ ሰባኪ ከአንዱ ሰባኪ የቃላት ብልጫውን የሚያሳይበት አድርገው በቃ ፉክክር ያደርጉት አለ ማለት የቃላት ብልጫችንን ለማሳየት የምንፎካከርበት አይደለም አንተ ይህንን ቃላት ታቆም ነበር የኔ ላሳየ ብለን የምናሳይበት አይደለም አንተ አታቀ ምን ያቃለው የሚለውን ነገር ምናጎላበት አይደለም አይደለም እርሱ ፐርሰኑ የሚጎላበት ፐርሰኑ ሰዎች ልብ ውስጥ የሚሳለበት ክርስቶስ ሰዎች ልብ ውስጥ የሚሳልበት እርሱ የሚታይበት እንጂ ሰዎች እነሱን ለማሳየት ራሳቸውን ምን ያህል እንደሚያውቁ ለማሳየት የሚያደርጉት ፉክክር አይደለም የፉክክር ሜዳ አይደለም ስለዚህ ብዙ ጊዜ ስለ ጸጋ የተሳሳተው ምንድነው የትምህርት አይነት አድርጎ ማሰብ ከራሱ ከክርስቶስ ከፐርሰኑ ይወጡና የትምህርት አይነት አድርገውት ማንን ነው የምትገልጠው ፐርሰኑ ወይንም ክርስቶስ በሌለበት ጸጋ በለ ትምህርት ነው ብትል ትምህርትም ከሆነ ቆ ራሱ ነው ትምህርት ራሱ ክርስቶስ ለዚህ እኮ ነው ጳውሎስ ኤፌሶን ምራፍ አራት ላይ ቁጥር 2223 አካባቢ ክርስቶስ እንደዚህ አልተማራችሁትም ይላል ከተማር ነው መማር ያለብን የኔና የናንተን እውቀት አይደለም ምንማር ወይም ያንተን እውቀት አይደለም ማስተማር ያለብን አጠናውት ያስኩት ምናምን ያልከውን አይደለም ራሱ ክርስቶስን ነው ማስተማር ያለብን። ምክንያቱም ጸጋ ብለን የምንጠራው ራሱ ፐርሰኑ ክርስቶስ ስለሆነ ማለት ክርስቶስን ደግሞ ካልተማርን ምን ይጠቅመናል ሊመጣ ያለው ሙሽራይቱን ሊወስዳት ያለው ጌታ ምትነጠቀዋ ቤተክርስቲያን የእርሱ መልክ ውስጧ ካልተገኘ ኮ አታትወሰድ መልኩ ኮ ካልታየ ኮ ስለዚህ መልኩ ውስጣችን እንዲቀመጥ በማያደርግ መልክ የሰው ጥናትና አእምሮን ማዕከል ባደረገ ከሰው ፍልስፍና በጀመረ ነገር እየተነሳ የሚደረግ ነገር በሙሉ ምን የለውም ማለት ነው ውጤት የለውም ማለት ውጤት የለውም ማለት ስለዚህ ስለ ጸጋ የተሳሳተው ዘጠነኛ የትምህርት አይነት አድርጎ ምን ማለት ነው ማሰብ ነው የትምህርት አይነት አድርጎ ማሰብ ነው ጸጋ በራሱ ግን ለእኛ ህይወት ለክርስትናችን ትምህርት ትምህርት ክርስቶስን መማር አለብን። ከዛ ውጭ ግን ከሰው አእምሮ እየጀመረ የሚደረግ ድብድብ የተሳሳተ ግንዛቤ ነው ማለት ነው ሌላው ምንድን ነው የተሳሳተው እች ልጨምርላችሁ አስረኛ ልጨምርና ልጨርስ ያለ ልጁ ሆኖ ያለ ልጁ ሆኖ ማለት ያለ ጸጋ ያለ ክርስቶስ ያለ ልጁ ሆኖ የግል ጥረትን ለበረከት ማሰብ ምን ማለት ነው ልጁን ወደ ጎና አድርጎ ሰው የእግዚአብሔር የሆነውን ችሎታ የእግዚአብሔር የሆነውን ብቃት ወደ ጎና አድርጎ በራሱ በሚሆን ብቃትና በራሱ በሚሆን ድርጊት በእግዚአብሔር ፊት ነገር ለማስቆጠር ሰው ሲሄድ እጅግ የተሳሳተ እጅግ የተሳሳተ ይሆናል ምክንያቱም አሁን ጽድቃችን አሁን ክብራችን አሁን በእግዚአብሔር ፊት መታያችን ክርስቶስ ጸጋ የሆነው ክርስቶስ ነው እንጂ የኛ አይደለም የኛ ብቃት አይደለም የኛ ጥረት አይደለም የኛ የሆነ ነገር አይደለም ብቃታችን ከኛ እንዳይሆን እናውቃለን አለ ከኛ አይደለም ክርስቶስ ነው ማድረግ ይችላለሁ ሀይልም በሚሰጠኝ በክርስቶስ ይችላል አገለግላለሁ ኃይልን በሚሰጠኝ በእርሱ ብቃት አገለግላል መጽሐፍ የሚናገረው ሄን ነው እናገራለሁ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር የሚያገለግል የሚኖር እግዚአብሔር በሰጠኝ ኃይል ነው ብሎ ማለት ነው እግዚአብሔር በሰጠኝ ብቃት ነው ብሎ ያገልግል ነው ብሎ አያስብ ከኔ አእምሮ ነው አይበል ከኔ ልብ ነው አይበል ከሱ የጀመረው ይበል የሱ ብቃት ነው ይበል የሱ አጀንዳ የሱ ፕሮግራም ነው በእኔ ሁኔታ ሊገልጥ የወደደ እርሱ ነው ብሎ ይመን በኃይል አይደለም በብቃት አይደለም በችሎት አይደለም። እስቲ እንዴት ይሆንልናል እስቲ አስቡ ልጁን ወደ ጎና አድርገን እግዚአብሔሩ የተቀበለን ብንል እንዴት የሆነ ልጁን ወደ ጎና አድርገን እኛ በምንሰራው ስራ በምናደርገው ድርጊት እግዚአብሔርን በእኛ ህይወት ላይ ልንጠራው ብንሞክር እንዴትም ይሆን ይመስላቸዋል አይሆንም አይሆንም ስለዚህ እኛ ጋር የሚጀምር አይደለም ጸጋ ክርስቶስ ጋር ያለ የእሱ ከሱ ከእሱ የሚጀምር በእሱ ፍቃድ ለኛ የሚሆን በሱ በጎነት ለኛ የሚሆን ነገር ከልጁ ውጭ ያለ ማንኛውም ነገር በሙሉ በእግዚአብሔር ፊት አይታወቅም ስለዚህ ልጁን ወደ ጎን አድርጎ ያለ ልጁ ሆኖ ግን በረከትን ማሰብ ያለ ልጁ ሆኖ ጽድቅን ማሰብ ያለ ልጁ ያለ ክርስቶስ ያለ ጸጋ ሆኖ ደህንነትን ማሰብ ያለ ልጁ ያለ ፀጋው ያለ ክርስቶስ ሆኖ የእግዚአብሔር ልጅ ነኝ ማለት እንዴት ይሆን አይሆንም ሊሆን አይችልም ምክንያቱም ደህንነታችንም ጽድቃችንም ቅዱስናችንም ቅዱስነታችንም ቤዛነትንም ያገኘነው በእርሱ በክርስቶስ ነው ተብሎ ነው የተጻፈለት ቤዛችንም እርሱ ነው ቅድስናችንም እሱ ነው ጽድቃችንም እሱ ነው የታጠብ በሱ ነው የጸደቅነው ነው ነው የከበርነው በእሱ ነው ዋጋ የተከፈለለን በእሱ ነው ክፉ የተሻረው በሱ ነው የእግዚአብሔርን ብቃት የተቀበል ነው በሱ ነው በአፊት የሆነው በክርስቶስ በጸጋው ነው ስለዚህ ልጁን ወደ ጎን አድርጎ የራስን ነገር በእግዚአብሔር ለማስቆጠር የራስን ነገር በሰው ፊት ለማስቆጠር መሮጥ በፍጹም የማይታሰብ ነገር ስለዚህ ጸጋን ስናስብ የተሳሳተው ግንዛቤና አስተሳሰብ ሌላኛው ይሄ ነው ማለት ነው እንግዲህ እነዚህን ነገሮች ዛሬ ተመልክተናል ዛሬ ያሳየዋችሁ ሰባተኛውን ሀሳብ ጸጋን የጸጋን ተረጓሜ እንደተሰጠበትና እንደተገለጠበት አላማና ቦታ አለመረዳት አለመተርጎ አለማስተማር ለይቶ አለማሳየት ሁለተኛው ደግሞ የወደቀው ስምንተኛ ማለት የወደቀው አዳም ኖሮበት ወደ ነበር በፊት ማለት ኖሮበት ወደነበረ በጸጋ ከዳነ በኋላ ወደ ደንግነት ተመልሷል የሚል አስተሳሰብና አመለካከት ዘጠነኛ የትምህርት አይነት አድርጎ ማስ ከክርስቶስ ውጭ ወጥቶ የራስን አእምሮና ጥናት ይዞ የሚደረግ ፉክክርና ድብድብ የሳሳተ አስረኛ ላይ ያለ ልጁ ሆኖ በግል ጥረት የሚደረግ ማንኛውም እንቅስቃሴ ለበረከትም ለጽርቅም ለቅድስና በእግዚአብሔር ፊት ተቀባይነ ለማግኘትም የሚደረግ ሩጫ ያለ ክርስቶስ ሆኖ ሲባዛ ዜሮ ነው የሚሆነው ምክንያቱም የሚመካ በእግዚአብሔር ይመካ ተብሎ ተጽፏል ይሄ አዲስ በደሙ ነው በሱ ጸጋ ነው በሱ ፍቃድ ነው ምጸልቁትም፣ ምድኑትም በአብቀኝም የተቀምጣችሁት ምናልባት በዚህ ጉባኤ ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ትኖሩ ይሆን የእግዚአብሔር ጸጋ ዛሬም ከፍጥረታዊነት ወደ እግዚአብሔር ልጅነት ሊቀይራችሁ ከውድቀታችሁ ከተጠቃችሁበት ካላችሁበት ነገር ነፃ ሊያወጣችሁ እጁ ተዘርግቶ ፈቃደኛ የሆናችሁ ጌታን መቀበል ምፈል በተለያየ ሪዝን ደግሞ ወደ ኋላ ባክ ያደረጋችሁ ሰዎች ብትኖሩ ድንገት እስካሁን ባነሳ ናቸው የተሳሳተ ግንዛቤና አስተሳሰብ ውስጥ እንዳላችሁ የተሰማችሁ ሰዎች ከዚህ ነገር ተላቅቄ በእግዚአብሔር እውቀት በእርሱ በሆነ ፍጹም በሆነው በክርስቶስ ፍቃድ ውስጥ ስር መስደድ እፈልጋለሁ ለዚህ ደግሞ በእግዚአብሔር ጸጋ በጸጋው ዙፋን በእምነት ቀርቤ ያንን ጸጋ በህይወቴ ላይ አሁን መለማመድ እፈልጋለሁ በክርስቶስ ኢየሱስ ስም በመንፈስ ቅዱስ በጌታ ማለት ታጠቤ ተቀድሼ ጸድቄ እንዳለ መጽሐፍ ቅዱስ አረጋግጦልኛል ያንን ጽድቅ መለማመድ እፈልጋ ያንን ቅድስና መለማመድ እፈልጋ ያንን ጽድቄን መለማመድ ያንን የህይወት አይነቴን መለማመድ እፈልጋል የምትሉ ሰዎች ካላችሁ ምናልባት ወደኋላ በጌታ የነበራችሁ ወደኋላ ባኪ ያረጋችሁ በተለያየ ርዝን የተመለሳችሁ ምናልባት ይሄ ትምህርት ደግሞ የሚመለከታችሁ ሰዎች ካላችሁ ሁለት ቁጥር ተጫኑልኝና ለእናንተ ጸለያለሁ ጌታ መቀበል እፈልጋለሁ የምትሉ ካላችሁ ደግሞ አንድ ቁጥርን ተጫኑና ለእናንተ ጸለያለሁ በጣም እርግጠኛ ነ ቃሉን ላከ ፈወሳቸው ነው በቃሉ በቃል ውስጥ ፈውሳል በቃል ውስጥ ሀይላል በቃሉ ውስጥ ያለው የህይወት መንፈስ ዛሬ በጸጋው እናንተ ጋር የሚያደርገውን ነገር እራሳችሁ መመስከር ይሆንላችኋል ስለዚህ ሁለት ቁጥር በዚህ ትምህርት ሳላውቀው በተለያየ ነገር ተይዣለሁ ምትሉ የምትሉ ካላችሁ ሁለት ቁጥር ተጫኑና አንጸለያል የተሳሳተ አመለካከት ውስጤ ገብቶ እንዳለ አይቻለሁ ዛሬ ስታሳየን ከዛ ነገር ሁሉ ነፃ መውጣት ትፈልጋለሁ የምትሉ ሁለት ቁጥር ጌታ መቀበል የምፈልጉ አንድ ቁጥር አንድ ደቂቃ ሰጣችኋለሁ ሳምን ከቆምንበት እንቀጥላለን ይህን ዛሬ የተማር ነው ላይ ታገኙታላችሁ ይጫንላችኋል ሰብስክራ አድርጉት አፖስቦ ሚኒስትሪስ የሚለውን የደውሉ ምልክት ተጫኑ ሁልጊዜ ይመጣላችኋል ማለት ነው ኖቲፊኬሽን ሌላው የፊታችን ቅዳሜ በጣም የሚገራርቡ ምስክርነቶች እየመጡ እየሰማን ያለ ነው አሰማችኋለው ቅዳሜ ምስክርነት የተላካለ አሁንም ምስክርነት ያላችሁ ላኩልን ድምፃችሁን ቀድታችሁ በዋትሳፕ ወይ በሜሴንጀር ላኩልን ለጌታ ክብር ምስክራችሁ በሆነው በክርስቶስ ይሆነላችሁን ነገር ለጌታ ክብር መስክሩ ተምራችሁ የተለወጣችሁ አይናችሁ የተከፈተ እዚህ መማር ከጀመራችሁ ጀምሮ አፖስቦ ሚኒስትሪስ ሕይወታችሁ እይታችሁ ትርጉማችሁ አሳሰባችሁ ህይወት አይነታችሁ በክርስቶስ እንደሆነበት እንደ ሆኖ እየተቀየረ የመጣ እንደዛ አይነት ነገር ያያችሁ በህይወታችሁ ምስክርነታችሁላ በድምፅ ሁለት ደቂቃ ቀርታችሁ ለጌታ ክብር መስክሩ የተፈወሳችሁ ብዙ ፈውስ የሆነላችሁ ሰምች አለሁኝ እግዚአብሔርን አከብራል ቅዳሜ የላካችሁትን አሰማለሁኝ ማለት ነው በጣም ድንቅ ምስክርነቶች አሉ እነዛን ቅዳሜ እንሰማለን ቅዳሜ ኤለን ኤም ነው የምንገናኘው እሱን እናያለን የጸሎት ጊዜ ነው የሚኖረን የተምራት ዓመታችን ነው የሮ ሚራል ገብታችሁ ፖስተሩን ሼር አድርጉት የየአመቱን ድምፅ እግዚአብሔር እየሰጠን በዚህ ዓመት እንዲ ነው የሚሆን በዚህ ዓመት ነው የሚሆን እያለ እግዚአብሔር ዘመናችን እየዋጀነ ያለው የትጋት ዓመት ነበረ 2019-2020 ሚራክል ብለዋል እግዚአብሔር ብዙ ሚራክል እየሆነ ነው እዚሁ ሚዲያ ላይ የሰማችሁ ነው በቸርቻችን በያለን በሄርንበት ቦታ የአገልግሎት በሚቀበሉ ሰዎች ሁሉ ዘንድ ታምር እየሆነ ነው እየሰማችሁ እንዳለ በጣም እርግጠኛ እዚህ ምስክርነት እየተሰማ ስለሆነ ማለት እና በጣም ነው የምንወዳችሁ ይሄ ሚኒስትሪስ ከዚህ በላይ እንዲሰፋ የቴሌቪዥን አገልግሎት እንጀምር እንደምናስብ ነገረናችኋል ልባችሁ እንደፈቀደ ልባችሁ እንደተከፈተ እግዚአብሔር በላያችሁ ጸጋን ምረትን እንዳደረገ መጠን እናንተም ደግሞ ለዛ አገልግሎት የሚሆን ዶኔት ማድረግ ትችላላችሁ ዶኔት ማድረግ ው ሊንኩ አለላችሁ ሚኒስትሪስ ላይ ፔጁ ላይ ያለላችሁ ማድረግ ትችላላችሁ በግድ አይደለም በሀዘን አደለም ደስ ብሏችሁ ደስ ብሏችሁ እኛ የእግዚአብሔርን ኪንግደ የምናገለግለው በእግዚአብሔር ብቃትና በእግዚአብሔር ጸጋ ነው እንደዛ ደግሞ በሆነበት የእግዚአብሔር ጸጋና ብቃት ደግሞ የተሰጣቸው አሉ የመስጠት የመዘርጋት የእግዚአብሔርን ባህሪ የሚለማመዱ አንደኛው ነ ነኝ እስከ ቤተሰቤ በመስጠት እግዚአብሔርን መምሰል ራሴን ማስለምድ ሰው ማለት አይታችኋል በብዙ ነገር ምሳሌ የሆንን ነው ለእናንተ እናንተም ደግሞ የእግዚአብሔርን ባህር አንዱ መስጠትም ተለማመዱ ወንጌልን ለሌሎች እንድንደርስ ራሳችሁን ስጡ ማለት ይህን ይመስላል ኦኬ ውስጥ መስመር ላይ ለመጽሐፍ የምትፈልጉ ልታገኙን እዛ ልታገኙ ትችላላችሁ ምዝገባችን ረ አልቋል ግን ምናልባት አምስት ሰው ይጨመር አንዳንድ ሲስተሞች ስለፈጠርን ይጨመር አንድ አምስት ሰው ተብሏል ለአምስት ሰው ብቻ ዛሬ እድል ይሰጣል ለአምስት ሰው ብቻ አምስት ሰው ብቻ ተመዝግቦ መማር ይችላል በውስጥ መስመር አምስት ሰው ብቻ ስለዚህ አምሳ አምስት ሰው ይሆናል ማለት ስለዚህ አምስት ሰው ብቻ ጨምረናል ማለት አምስት ሰው ስለዚህ አምስት ሰዎች ፈጥናችሁ የተመዘገባችሁ ስማችሁን ስልካችሁን ያላችሁበትን ቦታ ይላካችሁልን በውስጥ ሜሴንጀር ላይ ኮንታክት እናረጋችኋለን ከዛ ትጀምራላችሁ ማለት ነው የዛሬውን ፕሮግራም ትምህርት በዚህ ጨርሰናል የትኛውም ጥያቄ ያላችሁ ሰዎች ፕሊስ ላኩልን ሁሉጊዜ መሀል መሃል ላይ እንደምናደርገው ጥያቄና መልስ ይኖረናል በቀጥታ መደወል ይቻላል በጽሁፍ ማቅረብ ትችላላችሁ እሱን እናያለን ጥያቄዎቻችሁን ደግሞ ይዘን እንቀርባለን ማለት እናንተም ቀጥታ ላይፍ ገብታችሁ መጠቅ ትችላላችሁ በደም ቬር ያላችሁ አርሊንግተን ቨርጂኒያ 4201 ከቦልስተን ሜትሮ ስቴሽን ፍለፊት እሁድ ከሁለት ሰዓት እስከ አምስት ሰዓት ፕሮግራም አለን። የዙፋን ህይወት ዓለም አቀፍ ቤተክርስቲያን በዚህ አካባቢ ያላችሁ መታችሁ እንድትካፈሉ ጋብዘናችኋል እንወዳችኋለን ሳምንት እንገናኝ ብሩክ ናቸው።